ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ እሁድ ሰኔ 12 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመገልበጥና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ምን ልታረጋት ፈልጋለህ? ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ሹፍ ፕሮሰሰን ይፈታል። ፈርዳ ወይ ወርቋን ሁሉ በላችሁ ወይ ሷን ሁሉ በላችሁ ወይ አሃ ፍሪ ሁለት ቶር ነው የቀረኝ ልገላት ይገላት አትጂያ ልገላት ፈለሳኒ ልገላትና ልቀቃትና ፍሪ። ታዲያ እሁድ ሰኔ 12 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃድማ ድልድይ በሚገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቀባቱ ፍረት የተነሳ ቀንበር ይሰበራል። አንዴ ዲቪ